ከአቦ ጠበል በስተቀኝ አፋፉ ላይ ቆሞ ወደ ምስራቅ ሲታይ ከጃራ ወንዝ ዳርቻ የበቀለው የሙዝና የቡና የዋንዛና የብሳና ዛፍ ሸምበቆና ሰንሰል ውሃውን እያጠቀሰ ደፋ ቀና ሲል እንቅስቃሴው ይማርካል። የጃራ ወንዝ ከወደ ደጋው የሚያርበሰብሰውን አሸዋና ድንጋይ ግንድና ጉቶ እያጎረ የሚያስጣጣው ከአቦ ጠበል በታች ባለው ሰፊ መልካው ነው። በየዓመቱ የሚቆለለውን የድንጋይ ብዛት ሲመለከቱት ትልቅ ከተማ ለመቆርቆር የተጋዘ ይመስላል። ጃራ የሐምሌና ነሐሴ ድንፋታውን አይቶ ኩራት ተሰማውና አባይን አብረን ማህበር እንጠጣ ቢለው አሉ። አባይ እስኪ ለማንኛውም መስከረም ይጥባና ጥቅምት ላይ እንወያያለን ብሎ መለሰለት ይባላል። የጃራ ጉልበት ከሶስት ወራት አያልፍም። አቦ ጠበል አፋፍ ተቀምጦ ዙሪያውን ለተመለከተ የኬብሮይን ማርያም ተራራ አረንጓዴ ከፈይ ያጠለቀ ግዙፍ መሶበ ወርቅ ትመስላለች። ከበስተቀኟ ያለው ገደላም ኮረብታማ አገር በመራጃ ያነኳኮቱት ድንጋይ ይመስላል። ማጀቴ ግን ከትልቁ ተራራ ግርጌ በሁለት ወንዞች መሃል የምትገኝ ለምለም ደሴት ትመስላለች።